እኔ የተወለድኩት በትንሿ በቆጂ ከተማ አካባቢ አስተዳደጌም እንደማንኛውም የአርሶ አደር ልጅ ለቤተሰቦቼ በመላላክና በእረኝነት ሳገለግል ነበር። በአራት የኦሎምፒክ ጨዋታዎች ላይ ኢትዮጵያን በመወከሌ ኩራት ይሰማኛል። ዛሬ እኔ የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዝዳንት ሆኜ እገኛለሁ። አትሌቲክሱ ህይወቴን ለውጦታል። አሁን ደግሞ የወንድሞቼና የእህቶቼን ህይወት እንድለውጥ በማገዝ የኔ ድርሻ ነው። እኔ ደራርቱ ቱሉ እባላለሁ። በኦሎምፒክ የወርቅ ሜዳሊያ ያገኘሁት የመጀመሪያ ኢትዮጵያዊት አፍሪካዊት ነኝ። ትልቁ የኢትዮጵያ አዲስ አበባ ስታዲየም ያለ ነው። እዚህ ሜዳ ውስጥ የምታዩት አትሌቶች ለቶኪዮ 2020 መዘጋጁ። አሁን ግን ደግሞ ቡድኑን በሙሉ ነው ቲሙን በሙሉ ነው እንትን የምትዩና ውጤት የተሻለ በእኛ ጊዜ የተሻለ መምጣት አለበት። ጆግ ያረሽ ሞጨርሽ ግደለሽም አታቋርጪ ባደርሽም በቻልሽ አይዞን ውድድር እየቀረበባቸው ነው። ስለዚህ ፍጥነት ስፒድ መስራት ያስፈልጋቸዋል። ያው ደራርቱ ያው ምንም መግለጽ የማያስፈልግም። እሷ እንደ እናት ናት። እናት አለች አይደለ? ልጆቿን በስነ ስርዓት ይዛ አሳድጋ በሳቅ በጨዋታ የምታሳድግ እናት ልክ እንደዛው ነው። ደራርቱ ለእኔ እንደ ሞዴል እሷ በዜና በሬዲዮም እየሰማ ነው ስለ ያደገ ነው ማለት እኔ ብዙ ነገር ከእሷ ወስጃለሁ። ጠንካራ ነች በሁሉም በሩጫም እንደዛው በህይወቷ ለእኛም በራሷ ላይም አርፋ ለእኛም ተርፋለች። እኔ እንደውም ከሴትም በልጣ እንደ ወንድ ነው ሚያያትና ያው እኔ ታላቃቸው ነኝ እንደ እናትም እንደ እህትም። ስለዚህ የኛ ልጆችም እንደዛው የራሳቸው ስራ ነው የእንጀራቸው ነው። ስለሆነም ይሄንን በትዕግስት ይሰራሉ። የሀገር በኩሉ ደግሞ የሀገር ኃላፊነት ነው የህዝብ ኃላፊነት። እነሱ ልክ እንደ ራሴ ቆጥራለሁ። ምክንያቱም ለሀገሬን ውጤት የሚያመጡት የሀገሬን ባንዲራ ከፍ የሚያደርጉትና ስለዚህ የኔ ናፍቆት በእነሱ ከከሰል ማለት ነው። ገመና አናሚቲ አንገመዱ ብያ ኢትዮጵያቲ ደራርቱ ጋጆልማሺ ጎበዚዳ ፈርደ ያጳቲ ኢንካቲ ሆሪኑ ኤግዲ አማልሺ ቦባዳ ማል ምሽን ቀራሳሺኔ በልጅነቴ ከብትም እየጠበቅኩኝ እናቴን ቤት ውስጥ ስራ እያገዝኩኝ ገበያ ሩቅ ነው አገር ቤት እንደመሆንሽ መጠን ገጠር እንደመሆንሽ መጠን ገበያ ለመሄድ ትሮጫለሽ፣ ውሃ ለማምጣት ትሮጫለሽ፣ እንጨት ለማምጣት ትሮጫለሽ፣ ሁሉ ነገር ለማምጣት ትሮጫለሽ። ልጅነቴ እኔ በጣም ደስ የሚል ልጅነት ነው ያሳለፍኩት። ይሄ የእናቴ ዘመዶች ከሜዳው አልፈሽ በጣም ብዙ ባርዛፎች የምታዩ እዛ አካባቢ ናቸው እናቴ ዘመዶች እና ከብት ይዘን እንሄዳለን ከኛ ቤት ከበቆጂ። ሁሌ ትሮጣለች። የምትሮጠው ለሯጭ ሆናለሁ ብላ ሳይሆን ፈጣን ከመሆኑ የተነሳ ወደ ሱቅ ስትሄድ ወደ ከተማ ስትወጣ ወደ ትምህርት ቤት ስትሄድ ትሮጣለች ሁሌ ማለት ነው። ደግሞ እንደ አጋጣሚ ሆነው እኔ ሩጫ ወዳለሁና ግን ከትምህርት ቤት ነው የጀመርኩት ማለት ነው። ወን ማዱራው ጋጆልማ ቀብዱ ሰኒ ካናሌ ሞወቴ ደርባ ኢትዮጵያ
ኢትዮጵያ እንደምታውቂው በባዶ እግር የሮጠው ጀግናው አትሌታችን ሻምበል ቢቂላ መጀመሪያ በሮም ላይ ያሸንፈው ነበር። በሴቶች ግን ያው ተሳታፈው ብኖር የሜዳሊያ አላገኝም ነበር። ግብጽ ላይ በ3000 እና በ10000 ወርቅ አለኝ። አምስት ሜዳሊያ ያለኝ የአፍሪካ ሻምፒዮና። ስለዚህ ለኔም ትልቁም ደግሞ ትራክን በደንብ ያስተዋውቀኝ ከባርሴሎና በፊት It is the Barcelona Olympic Stadium. For Ethiopian runners, the Barcelona Games mark their return to Olympic competition after 12 years. Ethiopia boycotted both the 1984 Los Angeles and 1988 Seoul Olympic Games. For more than 2 decades, sanctions have been imposed on South African athletes because of its government policy of apartheid, the separation of races. No African woman has ever won a long-distance gold medal at the Olympic Games. Barcelona Olympics was very special because it was the first in 30 years for South Africans. It was also very much of a roller coaster road to get to Barcelona, and almost couldn't believe that, it really is true that I've got the opportunity to compete in the Olympics. ኢትዮጵያ ከኦሎምፒክ ወጣ ነበረ እና በእኛ ላይ ነው ተመለሰችው። ሲወራ የነበረው የደቡብ አፍሪካው እሷ ናት ታሸንፋችል ብሎ የሚያስቡ ጠፋ 21 ዓመት የነበረ በወቅቱ ብዙ የኦሎምፒክ ክብር የኦሎምፒክ ትልቅነት ብዙ አላቅም ነበር፣ ግን ዝግጅት ጥሩ ነበረ። ስለዚህ ሌሎች ሀገሮች እንደምታውቂ በጣም ብዙ የስፖርት አይነቶች አሉ። በዛ ብዙ ስፖርት አይነቶች ብዙ ቻንስ አላቸው። አውሮፓን ባይ፣ ኤሽያን ባይ፣ አሜሪካን ባይ እና ኢትዮጵያ ግን ብዙ ጊዜ ውጤት የምታመጣው በዚህ በሩጫ ነው። አንቺ ጋር ያለ ሰው ደግሞ መግቢያ ላይ የምታሸንፊ ነው ወይ የሚያሰጋሽ ነው ወይ የሚከራከርሽ ነው ወይ የሚለው ነገር ማየት አለብሽና እንዳይከብደኝ መካከለኛ አድርጌ ነው ልኩስ። ጉልበት ፊት ስትሮጪ ጉልበት ብዙ ታወጫለሽ እና ኋላ ስትሆኚ ደግሞ ጉልበትሽን ትቆጥቢያለሽ። እና ከዛም በኋላ ፊት ለፊት ያለው አንደኛው እንትን ይመጣል፣ ንፋስ እንትን ይላል፣ አንቺ እዛ ተከልላል። ስለዚህ 10,000 እኔ የሀገር ቤት ልጅ ስለሆንኩ በጣም ጠንካራ ነበርኩኝ። With 10 laps to go, I made a move. I accelerated and I left behind the whole field. እሷ ነች የወጣችው መጀመሪያ ልክ 10 ዞር ሲቀር ነው የወጣችው። 4,000 ሲቀር ነው የወጣችው እና 6,000 ጨረስን በኋላ ቀስ እያልኩ ነው የተጠጋሁት የመጣሁት። ከደረስኩባት በኋላ ግን እንትን አላለኝም፣ አልከበደኝም። Basically, for the remainder of the race, she was shadowing me. The top two have opened up a sizable gap on the rest of the field. ለአትሌቱ ብልጥ አትሌት እንደዛ ነው። ያኛው ሰው የጉልበት እንዲጨርስ ትጠበቃለህ። And Tulu is relentless, stalking Mayer. ለብቻው 10ኛ የ25ኛው ዙር ላይ ነው እንግዲህ ተቀብዬ 400 ሜትር የገባሁት ማለት ነው፣ ወደ አሸናፊነት የገባው ማለት ነው። And now with a lap to go, Tulu sprints to the lead. ፊኒሺንግ ወሳኝ ነው። Departure Tulu gets away from Alana Mayer. Akkuma roopinaatitti barartii maqan. I kept on pushing through the line. I was beaten by a better athlete on the day. That race was certainly an emotional highlight of my career. After 10,000 meters, Departure Tulu of Ethiopia
takes the gold medal. በጣም ነበር ደስ ያለኝና የባርሴሎናው የኔ ማሸነፍ ለኛ ለኢትዮጵያኖች በጣም ደስ የሚል ጊዜና በጣም ደስ የሚል ጥሩ ጊዜ ነበረው ማለት ነው። For me, it was a great victory. Even though it wasn't gold, you know, it certainly meant gold to me. እና ሁለተኛ ወጣ ባንዲራ እሷም የሀገሯን ባንዲራ እኔንም የሀገሬን ባንዲራ ይዤ ስንሄድ እንግዲህ የአፓርታይድ የደቡብ አፍሪካ አፓርታይድ የጥቁርና የነጭ ችግር ነበረ። የኔና ከነጭ እኔ ደግሞ ከጥቁር። ስለዚህ ያንን በወቅቱ በእርግጥ እርቅ ነበረ። Nelson Mandela realized the power of sport. He knew that sport can unite in ways way beyond politics. As a woman from Africa, I think she showed that it doesn't matter where you come from, you know, that, you know, women from Africa can be world champions, can be Olympic champions, and can break barriers. ይሄ ቦታ ለኔ እንግዲህ ያው ከ20 ዓመት በኋላ ነው የኖርኩት እኔ እና ይሄንን ሜዳሊያ ያኔ እዛ ስወስድ ሳይሆን በጣም ደስ ያለኝ እዚህ ስመጣ ነው ደስ ያለኝ አዲስ አበባ ስገባ። ምክንያቱም ትልቅ አቀባበል ነበር የተደረገውና ቦሌ አየር ማረፊያ ሰው አይታይም ነበረ፣ መሬት ሰው ብቻ ነበር። ቤተ መንግስት ወስዶ በክፍት መኪና እንደዚህ እንትን እየጨፈርን ኢትዮጵያ ሕዝብ እየጠበቅን ቤተ መንግስት ወሰዱን። ያኔ በቃ እንኳን አሸነፈ እንኳን አንደኛ መጣው ብዬ እንትን ያልኩት ያኔ ነበረ። በጣም ነበር ደስ ያለኝ ያኔ። ተአምር ነው እኛ የመሰለኝ። ኢትዮጵያ ለመጀመሪያ በሴቶች ወርቅ ስታገኝ ደራርቱን በትክክል ከኔ በላይ ስለ ደራርቱ መግለጽ የሚችል ሰው ያለ አይመስለኝም። አዎ በጣም ትዝ ይለኛል። የመጀመሪያ ግንኙነታችን በ1979 እሷ እዚህ መታ ተወዳደራ ነበረችና አይቻታለሁ። ኮማንደሮ ሴንሽቦ ከኛ በፊት እዛ ስለገባ እኔ ልወስድ መጥቶ ነበር እዚህ። እኔ መጀመሪያ ሮጫ አንደኛ ስለወጣው ልጁ ለብቻ እንዳይሮጥ ተብሎ እኔ ሁለተኛ ከሱ ጋር ሮጥኩና እሱንም አሸነፍኩ አንዱ። ከዛን ቀን ጀምሬ እኔ በቃ ትምህርት ቤቴም ታወቅኩኝ። እስከ ዛሬ አስታውሳለሁ። ነሐሴ 29 ክረምት ውስጥ ነው ሄጄ ገበያ ማዕከል ከእናትየው ጋር ቁጭ ባልሽበት ነው ያገኘኋት። ቀደም ብዬ አውቃት ስለነበረ ወደ ፌዴራል ማረሚያ ቤት እንድትመጣና ወደ ክለቤ እንድትቀላቀል። አገር ቤት ነውር ነው ከወንድ ጋር አንድ ሴት ቆማ ማውራት። አጋጣሚ ከሷ ጋር ገበያ ሄጄ ዞር በል ከዚህ ያለችው። ከዛ በኋላ እኛ ወደ ቤት መጣን። እኔ በዛ በማረሚያ ቤት ወደ ከነ ፋጡማ ጋራ ከነ ሁሴን ጋራ ወደ አዲስ አበባ ሄድኩ ማለት ነው እሷ ሳልናገር። ሰርታ የማትጠግብ ትሁት፣ እጅግ በጣም ተግባቢ ግን አትሌት ናት። አልበገርነት፣ የማሸነፍ ሙሉ ስሜት ያላትና ብቻ ውድድሮች ነበሩ ከአትላንት በፊት አንዳንድ ትራክ ውድድሮች ነበሩ። እነሱን ሁሉ ትቼ ነው እኔ ጥሩ ውጤት ማምጣት አለብኝ ብዬ ተመልሼ ወደ ሀገሬ ተመልሼ የተዘጋጀሁት ማለት ነው። በደጋሜ ወርቅ ላምጣ ብዬ አትላንታን። አሁን እንግዲህ እኔ አትላንታ የመጀመሪያ ውድድር ነው። ያው እኔ እንግዲህ 20ዎቹ እድሜ ይሆናለሁ እያስባለሁ በዛ ሰዓት። እዚህም ስናዘጋጅ አንድ ላይ ነበርንና በጣም እሷና ጌጤን በጣም ጥሩ ኮንዲሽን ላይ ነበር። ስፔሻሊ ጌጤ በጣም ጥሩ ነበር።
እኔ ምንም እንደማንኛውም ጓደኛ ነን። በስራም አብረን ነው የምንሰራው። ስራ ላይ ቀልድ የለም። አብረን ነው የምንሰራው። Sempre vi atletas da Etiópia, do Quênia a correr muito, e a Tulu chamava muita atenção porque tinha sido campeã olímpica em 92. Eu contava com a Tulu para as medalhas e a Tulu contava comigo para as medalhas. Qualquer uma podia ganhar uma medalha. ቀዝቃዛ ነገር ያው ይቀመጥልሻል። ለምምር የምትሰሪበት ቦታ ቀዝቃዛ በረዶ ውስጥ ስለሚቀመጥልሽ የምትጠጡት ውሃዎች እሱን ጠጣው። እሱ ያመመኝ እንደ ብሮንካይት ሆነ። ትንሽ ያው እንደ ጉንፋን አድርጎ አሟት ነበረ። ያንን አውቃለሁ። A Tulu, a Wami, são atletas que normalmente não se vê muito na frente, que se poupam mais atrás. እንግዲህ ያው ያቀምሽን ነው እንትን የምትፎካከሪውና ለመጨረስ ነበር እኔ ያኔ እንትን ያልኩት። በቃ ማሰብ በቃ ጨርሼ በቃ እንትን ብዬ ራሴን መሬት ላይ አርጌ ብዬ ነበር ማሰበው ማለት ነው። É tão importante o psicológico como o físico. É o meio-meio. Quando a chinesa foi embora, sim, pensei que ela ia embora. ያው ሁለቱ ሲሄዱ እንግዲህ ሶስተኛውን ላለማስረከብ ነው እኔ ስታገል የነበረው። እንግዲህ ውድድር ሁለት ሰው አንደኛ አይሆንም። አንድ ሰው ነው የሚያሸንፈው። ከዛ እንትና መውደቅን አስታውሳለሁ ገብቼ። ይሄን ደግሞ እሸነፋለሁ ብዬ በፍጹም አልገመትኩም ነበር። ስለዚህ ያን አክል ተዘጋጅቼ በአጋጣሚ ደግሞ ያ ነገር ገጥሞኝ አሞኝ ስሸነፍ በጣም ነበር እንትን ያልከኝ እንትን የከፋኝ። ኦሎምፒክን የሚያክል ነገር መሸነፍ ቀላል አይደለምና ላይ ሆና ችግሯን እየተረዳ ሰው አልነበረም። ምክንያቱም ሌላ እንዳለ ነው በደስታ ሆኖ ማለት ነው። እንዳዘን ግን እንደምከፋኝ እንትን ያልኩት አትላንታ ነው። አሰብኩ። ከዛ በኋላ ያው ምልሽ ጭንቀቴን ወይም ደግሞ የከፋኝን ነገር አቮይድ ያደረኩት ማለት ነው። ስለዚህ እሱን አስወገድኩት። ለምቀጥለው ሌነግብ ሌላ ቀን ነው። አማጋሩ ሺለፋ ለፍቲ ለፋ ከን ኢረ ደመን ነመንቁቁ ሺለፋ ሌላ ኦሎምፒክም አለ ብዬ እንትን አልኩ ማለት ነው። ራሴን አበረታታው ማለት ነው። ማድረግ እችላለሁ የምለው ነገር ደግሞ አሰብኩ ማለት ነው። ከወለድኩ ከአትላንታ በኋላ እሷም እንዳለችው ወለድኩኝ። ከዛ በኋላ ደግሞ ወደ ልምምዴ ተመለስኩኝ። ስሜት ያነገበ ህዝብ ነው። ሁለተኛ ነገር ደግሞ ጽናት፣ እልህኝነት፣ ተስፋ መቁረጥ ይችላል የምለውን ገዲባቱ ነመደበደብዲ ዱላዳኒ አትሌት በጣም ድካምን ይጠይቃል። ተስፋ መቁረጥን ተስፋ የሚያቆርጥ በቃ ጨክናለሁ፣ እንደርሳለሁ፣ አረጋለሁ ሲያለሽ
ተቆጥረሽ የሀገርሽን አምባሳደር ሆነሽ የሀገርሽን ባንዲራ ህዝብሽን ወክለሽ የሀገርሽን ወክለሽ ስትይ በጣም ደስ ይላል። መንፈሱ ራሱ የመግባባቱ የብዛቱ ራሱ ብዙ ሰው ብዙ ሆኖ የመሄዱ ራሱ ያው ማራቶኖች አቢ ነበሩ እና ዱቤ ነበሩ። በጣም ቆንጆ ነበር። አብሶ እኛ በምንሮጥበት ሰዓት ኦሎሞስ ከኢትዮጵያ አየር ጋር Tu era uma atleta rápida e era uma atleta que toda a gente contava. የእያንዳንዱን አገር የአሯሯጥ ስልት ታክቲካቸውን እናጠናለን። ዞር ነው የሚሄዱት ለማስለቀቅ፣ እንደገና ደግሞ ፍጥነት ነው የሚጠቀሙት የሚለውን ስናጠና ማነች እሷ ራርክዲፍን እንደዚሁ ፊኒሽንግ የላትም። E que para ganhar uma medalha ela tinha que pôr uma corrida muito rápida. Contava mais depressa com a Toulouse do que com a Radcliffe. ማን ጠንካራ እንደሆነ በደንብ እንተዋወቃለንና እናውቃቸዋለን በደንብ። Era uma competição que eu sabia que ia ser difícil. Paula Radcliffe era a atleta que mais puxava porque ela sabia que era uma atleta lenta. የሮቱትና ምናልባትም መጀመሪያ እስከ 5000 ድረስ ፈጥኖብኝ ነበር። እኛን አስቀድሞ ለማስለቀቅ ነው እነሱ የሚጥሩት። እኛ ደግሞ እነሱ እኛን እንዳያስለቀቁ እነሱን እግር ይዘን E que eu pensei, eu vou morrer, porque 15:09 era muito rápido. ግን ደግሞ ከ5000 በኋላ ጥሩ መጥቼ ነበርና ስለዚህ ራሴንም አረጋጋው ራሴም ተረጋጋው። የማፈን ሁኔታ ይኖራል አየሩ ጋር እስከምትግባቢ ድረስ ወይ ደግሞ ወደ ውስጥሽ እስኪገባ ድረስና እኔ እንግዲህ መጨረሻ ነው የተለያየ ነው ከደሬ ጋራ። ጥሩ ፉክክር ይኖርሻል ብዬ ነው የማስበው በዛ ሰዓትና በጣም በብቃት ነው የተወጣችውና የደራርቱ ሩጫ ከምንም በላይ አታምኝም እንግዲህ መጨረሻ 60 ነው የሄደችው እና በጣም ፈጣን ነው። ሁለት ድል ነው። አንደኛው ወርቅ ሜዳሊያ ከምንም በላይ ነው። ከዛ በኋላ ደግሞ የወቅቱ እስከ ዛሬ የነበረው የወቅቱን የኦሎምፒክ ሰዓት ማስበር Foi excelente, é uma competição que eu nunca vou esquecer. በቃ ማመን ይከብድሻል አንዳንዴ ስታስቢው እና በጣም ደስ ይላል። ወደ ኦሎምፒክ ስንመለስ አንድ ላይ ስንመለስ የአሁኑ ደስታ የጋራችን ደስታ ስለሆነ በጣም ነበር ደስ ያለ ስንዞር ባንዲራችንን ይዘን ስንዞር የሀገራችን ባንዲራ ትልቅ ደስታ ነበረ። ባንዲራ ህይወትሽ ነው። ያንን ደግሞ ስናመጣ ምን ያህል ደስታ እንደነበር ኢትዮጵያ ውስጥ ሁሉም የተመለከተው ዓለም ያየው ነውና በጣም ደስ ይል ነበር። ውድድር በሴቶች ታሪክ ፈር የቀደደችበት ውድድር ነው ማለት እችላለሁ። ያንን ደራርቱ ለአፍሪካ ሴቶች ኩራት ናት። ለምን ሴቶቹ ወደፊት በማውጣት ማለት ነው። እና ሴት ልጅ
እዚህ ቦታ ማዋሏ ለሴቶች ፈርቀዳጅ ሆነናል። She brought inspiration to Africans. She brought inspiration to women. አሁን እንግዲህ ሚናዋ እንደምታዩ የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዚዳንት ናት። በቃ የኢትዮጵያ ልጅ ናት ማለት ነው። ለአትሌቶቹ በጣም ማች ናት። Today we see how dominant Africans are, and I think she was the one that opened the door. She was the one that created the belief that African women can be world beaters. ክብሯንም ዝናዋንም ሁሉ ለኢትዮጵያ ቀጣይነት ውጤታችን ወርቆ ቀጣይነት እንዲኖረው እንደነ ጥሩነሽ እንደነ መሰረት እንደነ ገንዘቤን እጅጋየሁ ብዙዎቹ የተሻለ ውጤት እንደነ አልማዝ ብዙ ከነሱ አሁን ሌሎች ደግሞ ከኋላ መጥተው ደግሞ እነሱን እያዩ ስለመጡ ምሳሌ ስለሚሆኑ ብዙ ደራርቱ ይመጣሉ።